ሲኒም ራይቦት ይረንደር ቢና ሙጫኑ ኮማታ አደራ ረንደር ቢና ሙጫኑ ኮማታ ሊደር ይረንደር ቢና ሙጫኑ ኮማታ ጓጋዮ አቆም ይራ ሙጫኑ ኮማታ ካ ቪዲዮ ላይ አጭቆሪ ነው ራ ከዛ ከነ ተገኝት ማነጣ እንደለም ወፍረ ተላላም ታይት ነበር እንዳ ታገኝት ስራባ ነው አባናና ቢቀመኝ ባናኛ አቱ ነው አንወጣ ዲና ረማና ነው እሄ ማን ነው አጎ ማጫቶ ብላ ወፍረ ተላላም ታ እረነር ቢና ሙጫኑ ከመጣ ጌዘንጋ ታገኝ ጌዘጋ ነው ምፉኛ